አሁን ደግሞ ስለ ቲያትር ጥበብ ልናወራ ነው። ዓለም ላይ ስማቸው ገኖ የሚታወቀው እንደ ራሽያ ያሉ እንደ እንግሊዝ ያሉ ሀገራት አሜሪካንም ብንወስድ በሌላ የኪነ ጥበብ ዘርፎች በጣም ገኖ ስማቸው የሚጠቀሱ ኪነ ጥበብ ላይ ትኩረት አድርገው በርካታ ገንዘቦች የሚንሸራሸሩበት የዓለማችን ትልቁ ቢዝነስ ነው ብለን ልንወስድ እንችላለን። አንድም በእውቀትም እየገነባ ገንዘቡንም ለሰዎች የሚያስገባ ትልቅ ሙያ ነው። ቲያትርን ደግሞ ስናነሳ ብዙ ጊዜ ተወዳጅ የሆኑ ሰዎችን በአካል ማግኘት የምንችልበት አጋጣሚዎች ጠባብ ናቸው። ትንሽ ቲያትርን ካነሳክ በፊልም ደረጃ ስንመለከት እንግዲህ ፊልሞች ለብዙ ሀገራት እንግዲህ በጣም ታዋቂ ፊልምን የሚያመርቱ ብዙ ሀገራት አሉና ለነሱ በጣም ከፍተኛ የገቢ ምንጭ መሆን የቻሉ ፊልሞች አሉ። በፊልሞቻቸው ወደ ቢሊዮን የሚደርሱ ገቢን የሚያገኙ ብዙ ሀገራት አሉና ቲያትርን ካነሳን ደግሞ በቲያትር ውስጥ ብዙ ነገሮችን እንመለከታለን። በአካል ሲተውኑ የምንመለከትበት አይነት ዘርፍ ነው እና ቲያትር በብዙ ሰዎች ዘንድ ተወዳጅ ነው። ስለ ቲያትር ይህን ያህል ካነሳን ቀጣዩ እንግዳችንን ልንጋብዝ ነው። የቲያትር ባለሙያ ነው፣ ጋዜጠኛ ነው፣ ዘርፈ ብዙ ሙያዎች አሉትና ዛሬ እዚህ ስቱዲያችን ጋብዘነዋል። ፍቃዱ ዳድ ይባላል። የቲያትር መምህር ነው፣ ዛሬ እንግዳችን ነው። እሱን ወደዚህ እንጋብዘዋለን። እንደ መነሻ እንዲሆን እስቲ ስለ ፍቄ አንዳንድ ነገሮች እንበል። ፍቄ እንግዲህ ጋዜጠኛ እንደነበር ይታወቃል። ከዛም ቀደም በሌላ ሙያ ላይ ተሰማርቶ ነበር። ከዛም በፊት በመምህርነት ሙያ ሲያገለግል ነበር። እንደዚሁም ደግሞ በጋዜጠኝነቱም ኤፍኤም ላይ ሰርቷል። ዩኒቨርሲቲም እያለ የጥበብ ስራዎችን ይሞክራል ተብሏል። እና እስቲ እንዴት ወደ አርት ስራ ገባክ? ለዚህ ታውቁኛላችሁ ማለት ነው። ተወሰነ ሰዎችም የሚያሳውቁ እንደመሆናቸው መጠን ማወቁም ግድ ነው፣ ቅርብ ነው ለመታወቅ። ጥሩ ነው እንደዛ ከሆነ። ወደዚህ ሙያ የገባሁት እንግዲህ በዚህን ጊዜ ነው ማለት አልችልም። ምናልባት ለዚህ ነገር መነሻ ሆኖኛል ብዬ የማስበው የተወለድኩበትና አስተዳደግ ሊሆን ይችላል ብዬ ገምታለሁ። ምክንያቱም የገጠር ከተማ ውስጥ ነው ያው ከቢሾፍቱ በአቅራቢያ የምትገኝ ነው። 9 ኪሎ ሜትር ወጣ ይላል ከከተማው ማለት ነው። ስለዚህ ያደግኩበት ስታይል ደግሞ የገጠር አኗኗር ስታይል ነው። ስለዚህ ገጠር ውስጥ ስታድግ ደግሞ ምን አለ ጫወታው፣ ካልቸሩ፣ አስተዳደጉ፣ ከማህበረሰብ ጋር ያለን ግንኙነት፣ ከተፈጥሮ ጋር ያለን ግንኙነት በራሱ አርቲስት ያደርጋል ወይም ደግሞ አርት ነው። የምናደርጋቸው ጨዋታዎች በልጅነት ያንን ካልቸር ተቀብለን የምናደርጋቸው ነገሮች በራሱ አርት ነው ብዬ ነው የማስበው። እና እነኛ ነገሮች ናቸው ተጽዕኖ የፈጠሩብኝ ብዬ አስባለሁ። ያንን ነገር ነው ዴቨሎፕ እያረኩ ወደዚህ ሙያ እንዲገባ የገፋፋኝ ብዬ አስባለሁ። ፎርማሊ ግን መች ነው ወይም ደግሞ ምንድን ነው አጋጣሚው ከተባለ ግን አንደር 17 የሚባል አለ እና እግር ኳስ መጫወት ወዳለኝ እና ወደ ባጡ ሄድኩኝ ወረዳችንን ወክዬ ማለት ነው። ከዛ እዛ የነበረውን ክስተት በጋዜጠኝነት መልክ በቃ ያንን ነገር ሪፖርት አደረግ ነበር እና የሆነ ዜና ጻፍኩኝና ትምህርት ቤት ሰልፍ ላይ ያንን ነገር አቀረብኩኝ። ያንን ነገር ካቀረብኩ በኋላ ምን ተባልኩኝ? በቃ ጋዜጠኛ አንተ ካሁን በኋላ ምናምን የሚል ነገር መጣ። ከዛ በኋላ ጋዜጠኝነቱንና አርቱን ያን ለይቼ እንትን ስለማልል በዛ ትምህርት ቤት ውስጥ ክበብ ውስጥ ገባው። ክበብ ውስጥ ገባ ደግሞ ምንድነው ድራማ መስራት ጀመርኩ። ትምህርት ቤት ውስጥ ድራማ እየሰራው ሰፈር ውስጥም ድራማ ሰራለው። በምሰራው ነገር ደግሞ ፊድባኩ በቃ ጎበዝ ነው የሚል ነው ያኔና ከዛ በኋላ 11 እና 12 ሲማር ነው ፎርማሊ ግርማ ወርቁም ይባላል በቃ አንተ ፊልም መስራት ትችላለህ። ከዛ በፊት ሰርከስ ሰራ ነበረ፣ ሙዚቃ ዝም ብዬ ሞክር ነበረ። ከዛ በኋላ የሆነ ፊልም አለ ያንን ፊልም ትሰራለ በሚል ክረምቱ ስልጠና ወሰድኩ። እሱ ጋር ወደ ዩኒቨርሲቲ ከመሄዴ በፊት የሆነ ፊልምም ተቀረጽን። ዩኒቨርሲቲ ስገባ ምን ወሰንኩኝ? በቃ እኔ መማር ያለብኝ ጆርናሊዝም ነው ብዬ ያው ቀድሜ ሰባተኛ ክፍል ስማር ነው የወሰንኩት እና ጆርናሊዝም ገባው። ዩኒቨርሲቲ ውስጥ በነበረኝ ቆይታ ደግሞ የተለያዩ መድረኮችን መድረክ መምራት፣ ድራማ ላይ መሳተፍ፣ ሙዚቃው ላይ መሳተፍ፣ ኮኦርዲኔት ማድረግ እነዚህ ነገሮች ላይ ፓርቲሲፔት ሳደርግ ስለነበረ ሳላውቅ በዚህ ሙያ ውስጥ ራሴን ማግኘት ጀመርኩ። ስፔሻሊ የመድረክ ድራማዎችን መስራት ላይ፣ መጽሐፍ ላይ፣ ስክሪፕቶችን ማዘጋጀት ላይ ያን ከወሰድኩት ትንሽ ኤክስፒሪያንስ መስራት ጀመርኩና
ብቻ የሆነ ሰዓት ላይ ነው እኔ ራሴን መድረክ ላይ ያገኘሁትኝ። እንደዚህ በቃ በዚህ ቀን ወይንም ደግሞ እዚህ እቺኛው አጋጣሚ ነች የምለው ነገር የለኝም። ከዛ ቀደም በጋዜጠኝነት ሙያ FM 97.1 ላይ ተሰራ ነበር። ከዛ ደግሞ መለሳልከና 2009 ላይ ወደ ቲያትር ባለሙያዎችን ወደ ማፍራቱን የተሻገርከው 2009 ላይ ነው የጀመርከው። አሁን እኛም ተገኝተንበት የነበረው የምርቃት ስነ ስርዓት አራተኛ ዙር ነው። ለምን አራተኛ ዙር ሆነ? 7 አመታትን የፈጀው በየአመቱ ነበር የምታስመርቀውና ለምን ሆነ የሚለውም አንድ ጥያቄ ነው። ሁለተኛ ብዙ ጊዜ የኢትዮጵያ ቲያትር ጥበብ ላይ የሚነሳው አንድ ጥያቄ አለ። በፊንፊኔ ከተማ ላይ ብቻ የታጠረ ነው። ለምን ቢሾፍቱ መረጥክ የሚለውን ሁለቱን እስቲ አስተሳስረ ግለጽልን። ኦኬ። ምናልባት ይሄንን ማሰልጠኛ ለመክፈት ምክንያት የሆነኝ ያኔ FM ሲሰራ እዛ ፊንፊኔ የኖርኩኝ ያው ብሔራዊ ቲያትር አንዳንድ ቲያትሮችን ለማየት ጋበዝ ነበር። ማለት ጓደኛ ያለ የኛ ቺፍ ኤዲተሩ ቲያትሮችን አቴንድ ማድረግ ይወዳል፣ የግጥም ምሽቶችን በጣም ይወዳልና ይዞኝ ይሄዳል። ስለዚህ ያንን ስራዎች በአማርኛ ሳይ እቀና ነበረ። ምን አለበት እኔም በኦሮምኛ ይህንን ነገር እኛም መስራት ቢቻል የሚል ነገር ፖዘቲቭ የሆነ መንፈሳዊ ቅናት ያድርብኛል እና የሚያማምሩ ስራዎችን ሳይ እመኛለሁ። እኔም እንደዚህ አይነት አሪፍ ስራ ኳሊቲውን የጠበቀ ደረጃውን የጠበቀ ስራ ማቅረብ የሚል ነገር ሁሌም እንትን ይለኛል እና ከዛ በኋላ የሆነ ጊዜ ስራዎችን ቲያትሮችን ማቅረብ እንዳለብኝ ነበር መጀመሪያ ያሰብኩት እንጂ ማሰልጠኛው መክፈቱ አልነበረም። ከዛ በኋላ ቲያትር አዘጋጀው ዱንጎ ብሊስማ የሚባል ስክሪፕት አዘጋጀው። ካዘጋጀው በኋላ ከማን ጋር ነው የምሰራው? ብዙ ባለሙያዎችን አላቅም። ቲያትር ሲሆን ደግሞ ቲያትር በራሱ የሚፈልገው የራሱ ኳሊቲ አለው። ዝም ብለህ ካስት የምታደርገው ነገር አይደለም። ያለኝ አማራጭ ምንድነው? ልጆችን ይዤ ማሰልጠኝ የሚል ሀሳብ መጣልኝ። ከዛ ወደ ቢሾፍቱ መጣው። 2009 ላይ እየተመላለስኩም ስለነበረ ቢሾፍቱን መረጥኩ። ቢሾፍቱን የመረጥኩበት ምክንያት ምንድን ነው? ፎከስድ ነው ቦታው። ሸገር ሲሆን ፊንፊኔ ሰፊ ነች፣ የምፈልጋቸውን ልጆች የማግኘት ፕሮባብሊቲ ጠባብም ሊሆን ይችላል የሚል ነገር ቢሾፍቱን መረጥኩ። ከዛ በኋላ ግን ልጆችን ማግኘት አልቻልኩም። ቲያትሩን ይዤ ስክሪፕቱን ይዤ ዝም ብዬ እንትን ይል ነበር እና አንድ ቀን ግን አንድ የሆነች አጋጣሚ ተፈጠረች። ዊኬንድ ነው፣ እኔ በር ላይ ቆሜ ወደ ቸርች ልጆቹ ይሄዳሉ፣ ሰዎች ይሄዳሉ፣ ባህላዊ ልብስ ለብሶ ምናምን ይሄዳሉ። ምንድን ነው ብዬ ጠየቅኩ። ስጠይቅ ጊዜ ፕሮግራም አለ፣ የፕሮቴስታንት ነው መካነ ኢየሱስ የሚባል ቸርች ነበርና ፕሮግራም አላቸው፣ በኦሮምኛ ነው የሚያመልኩት፣ ፕሮግራም አላቸው፣ እንደውም ድራማ ምናምን ይቀርባል እና ለምን አቴ እንዳታደርግም አለኝ። አንተ የአርት ሰው ነው የሚዲያ ሰው ነው ምናምን ስለኝ እሺ ብዬ ዝም አልኩት። እሱ ሄደ። ከዛ አልሄድኩኝ አቴ እንዳረግኩ እዛ ላይ ፕሮግራም ላይ ድራማ አቀረቡ። ከዛን ድራማ ካቀረቡት ልጆች አንደኛዋን ጠራዋትና አናገርኳት። እንደዚህ እንደዚህ አይነት ሀሳብ አለኝ እኔ ጋ ብትመጡ አልኳቸው። ቤተሰብ ላይ ፈቅድ ይችላል የሚል ሀሳብ ቀረበልኝ። ችግር የለውም እዚህም አንዳንድ መጥቼ እንትን አረጋችኋለሁ ምናምን አልኳቸው። ከዛ በኋላ እነሱ የትሬኒንግ ሰዓት ላይ ከእነሱ ጋር ፓርቲሲፔት አረጉ። አንዱ ለቀን ዝም ትሬኒንግ ሰጠዋቸው ና የኔን ፐርፎርማንስ አሳየዋቸው። ኢንትረስት አደረባቸው። እኔ የፈለግኩበት ቦታ ላይ መጡልኝ። 7 ልጆች ስልጠናውን ጀመሩ። እየጨመረ እየጨመረ ሲሄድ 8ኛ ወር ላይ ሲደርስ የተወሰነ ልጆች መጡልኝ። ለመጀመሪያ የልጆቹን ሞራል እንትን እንዳይል የመጀመሪያውን ቲያትር ዝም ብለን ሙከራ ቢሾፍቱ ላይ ያቀረብን ሲነሪ ምናምን እንትን ቲያትር የሚፈልገውን ነገር ያላሟላ ማለት ነው አቀረብን። ልጆቹ ሞራል አደረባቸው፣ በጣም ደስ አላቸው። ከዛ በኋላ ነው ጀምሬ ከ8 ወር በኋላ ነው ተጨማሪ ሰልጣኞችን ያገኘሁት። ወደ 52 ምናምን ሆኑ ጀመርኩኝ። ከዛን ከአመት በኋላ ቲያትሩን ቢሾፍቱ ላይ ደግሜ አንድ ስቴፕ ደግሞ ከፍ አድርጌ አሳየው።
ይያልኩኝ አዳማም ሻሸመኔም ፍንፍኔም እየዞረን እንደዚህ ማሳየት ጀመረ። ለአራት አመት በማሳየትና በማሰልጠንና ራሴን በመሰልጠንና ሌሎችን ባለሙያዎችን በማፍራት ነው የቆየሁት ለአራት አመት። ምክንያቱም እኔም ያናል ስፔሻላይዝ አላረኩማ ማስመረቅም ይባል ነገር ወደ አሙሪ አልመጣም። ስለዚህ ብቁ የሆኑ ግሩፖችን መፍጠር እኔም እዛው ውስጥ ራሴን ማሳደግ ነበርብኝ። አራት አመት ቆየን። ለዛ ነው ከዛ ጋር ተቆጥሮ አራተኛ ዙር ብቻ የሆነው እንጂ የቆየነው ሰባት አመታችን ነው። ሶስቱ ዙሮች ከዛ በኋላ ነው አንድ አመት ላይ ሲመረቁ የነበሩት ማለት ነው። ወደ ምርቃቱ እንምጣና ዘንድሮ ለአራተኛ ጊዜ አስመርቀሃል። በፊት መጀመሪያ ስታስመርቅበት የነበረው ጊዜና አሁን ላይ ያለው ልዩነቱ ምን ይመስላል? ከምርቃቱ ጋር ተያይዞ የነበረው ልዩነት አንደኛ ትልልቅ እንግዶች የተገኙበት ነው። ከዚህ በፊት በሞንታርቦ ፕሮሞተር ገን ለምንን ምን ብለን ምናምን ብዙ ሰው አይመጣልን። በየአመቱ ግን ሰው እየጨመረ መጣ። ባሁኑ ደግሞ ያልጠበቅኩት እንግዶች ነው ያገኘዋቸው። አርቲስቶች ይመጡልኛል ችግር የለውም። ኮሚኒቲ ግን በሌላ ፕሮፌሽን ውስጥ የሆኑት አርት ኤሪያቸው ያልሆነ ይሄ ጭንቀት ምናምን እንደ ጭንቀት የሚቆጥሩት አድራሽ ውስጥ ቁጭ ብሎ ማየት ምናምን እንደ ጭንቀት የሚቆጥሩት ፕሮግራሙ ላይ ከመጀመሪያ እስከ መጨረሻው ከኔ ጋር ቆዩ። ሁለተኛ ደግሞ ፕሮግራሙ ላይ ተሰባስቦ በቃ ይሄ ልጅ እየለፋ ነው ማሳደግ አለብን፣ በቃ የቲያትር ኢንዱስትሪ ማደግ አለበት በሚል ያልጠበቅኩት ሽልማቶችን ነው ያገኘሁት። በብር ደረጃም ትልቅ ብር ነው። መድረክ ላይ ግሩፖች አሰባስቦ እስከ 500 ሺህ ብር እስከ መስጠት ያልተለመደ ነው አርቱን በመደገፍ። ስለዚህ ምንድነው የማህበረሰቡም ወይም ደግሞ የታዳሚው ንቃተ ህሊና ምናልባት በስራ ኳሊቲ ሊሆን ይችላል፣ ላለመሰልቸት ሊሆን ይችላል፣ እነሱን አግኝተናል። ስለዚህ እነኚህ ነገሮች ለእኔ ለየት ያሉ ብዙ ተማሪዎችን ያስመረኩበት፣ ጥሩ ስራ ያቀረብኩበት፣ ብዙ ኦዲየንስን ያገኘሁበት፣ ሞራል ያገኘሁበት መድረክ ነው ያሁኑ ማለት ነው። ከኢንዱስትሪ የሚገኘው ገንዘብም አለ። ባለፈው መድረክ ላይም ብዙ ገንዘብ ሰብስበዋል። ስራውን እንዳያቆም የሚል ስጋት አለ። ምን ተላለ? ባለፈውም የተወሰነ ነገር ተገኝቷል። ባለሀብት አርቲስት ሆኜ በኢንቨስትመንቱ በፊልምም በአርት ኢንዱስትሪም ውስጥ ሁለቱንም ጎን ለጎን ማስኬድ የምፈልገው ያው የተቸገረ አርቲስት መሆን አልፈልግም። ያለው ራሱን ችለው የራሱንም ህይወት መምራት የሚችል በዚህ በኩልም ኢንዱስትሪ ደግፎ መሄድ የሚችል ሰው ነው መሆን የምፈልገው። እና ባለፈው እሁድ ነበር ያስመረከው እና መድረክ ላይ የቀረቡት እይንቶች ነበሩ። በተለይ ባህልን መሰረት ያደረጉ ናቸው። የህዝቡን አኗኗር የሚገልጹ ናቸው። ማህበረሰቡ ያንን ካየ በኋላ የሰጠ አስተያየት አለ? ምን አይነት ስሜት ፈጠረባቸው? አንዳንዶቹ ለአንተ ሞራል ብለን የመጣ ነው እንትን ልናበረታታ ብለን የመጣ ነው፣ እንደዚህ አልጠበቅንም፣ እንደዚህ አልመረካት እንዳርግ ያላቅም። ስመጣም የኔ ኤክስፔክቴሽን ይሄ አልነበረም። ባየሁት ነገር በጣም ደስ ብሎኛል የሚል ፊድባኮች አሉ። መድረኩ ላይ በቀረበው ስራም በተገናኘ ደግሞ ኢሹ የሆኑበት እንትኖች አሉ። ለምሳሌ እዛ ጋር ሄድና አንድ ካራክተር ይሞትና የሚቀበርበት ቦታ ያጣል። የዋቄፈና እምነት ተከታይ ነው። አጋጣሚ ሆኖ ለዋቄፈና የጋራ የቀብር ቦታ የተዘጋጀለት የለም በዛ ኮሚኒቲ ውስጥ። ስለዚህ ያጣልና ይጉላላል። እንደ ቢሾፍቱ ከተማም ይሄ ኢሹ መሆን ያለበት ምክንያቱም የለም። ግን የዛ እምነት ተከታዮች አሉ ስላሉ ማለት ነው። እና እንደ ኢሹ መነሳት አለ። ቤተ እምነቱም አለ። አዎ። ስለዚህ ቤተ እምነቱም አለ። ይሄኛው መኖር ነበረበት። ስለዚህ ይሄኛው የከተማ አስተዳደር እንደውም ሊያስብበት ይገባል። በተቀናጀ ሁኔታ ፎርማሊ እነሱን አፕሮች አድርጎ ኮሚኒኬት መደረግ አለበት። ማህበራዊ ትችት ነው ማለት ነው። አዎ፣ ማህበራዊ ትችቶች ተነስተዋል። ምናልባት በቢሮ ደረጃም ኮሚኒኬሽኑ አለ የተወሰነ ይሄ ከዚህ መልእክት ጋር በተገናኘ ፖዚቲቭሊ ሊኬድበት ሊሰራበት እንደሚገባም ጥሩ ፖዚቲቭ ፊድባክ አለ። ምናልባት ከተማ አስተዳደሩም በቅርብ ጊዜ ምላሽ እንደሚሰጥም ነው የነበረው እንትን ማለት ነው። እና ይሄ ትልቅ ነገር ነው ለእኔ። የሆነ አጀንዳን ፈጥሮ አጀንዳው ፖዚቲቭሊ አክሴፕታንስ አግኝቶ እውነትም ይሄ ነገር እኮ መደረግ ነበረበት የሚል ነገር ማስነሳት ለእኛ ስኬታማ ፕሮግራም ነው ብዬ ነው የማስበው። ስለዚህ ጥሩ ፊድባክ አለ። ምርቃቶችም ነበሩ። የተለያዩ በተለይ ሲዋምቲ አርሜን ሙዚካል ቲያትርም ነበረ። እሱም ባህል ላይ ያተኮረ ነው።
ሲዋም ቲሃርሜን እኛ ለየት የሚያረጋን አንዱ አሁን ለምሳሌ እኛ የራሳችን ቮካል የምንሰራው በራሳችን ሙዚቃ ነው። የራሳችን መዝሙር አለን 7 መዝሙሮች አሉ። ሲዋም ቲሃርሜን ይሄንን አሁን ከሙዚቃ ላይ ነው የወሰነው። ይሄንን ተከትለን ወቱባን ኪስጂኪ ኪንኪ ሱኒ ኢናፍቱ ኮባቲ ዳሊኬ ክኑሲ ዱፊ ይሄንን በትንፋሽ የሚሰሩት ነው። እዛ ጋ ግን መልእክቱ ምንድነው? ኦሮሚያ ደስ በታሪክም እኛ ትልቆች ነን። ስለዚህ አሁንም ቢሆን ይሄኛው ትውልድ ብዙን ጊዜ አይድሮ ነው አይደል የሚባለው? ኖ ያንን እኛ አክሴፕት አናረግም ለግሩፕ። ይሄኛው ትውልድም እንደ ድሮዎቹ መነሳት አለባቸው። አሁን ኔጌቲቭ የሆነ ኤነርጂ ወይ ማዳከም ሳይሆን ሞራል ነው የሚያስፈልገን። አሁን ላይ በቃ ሞራል የሚሰጥ ነገር ነው፣ ተስፋ የሚሰጥ ነገር ነው የሚያስፈልገን ነው። ስለዚህ መከፋት ተስፋ መቁረጥ ሳይሆን በቃ ኢነርጂቲክ የሆነ ግሩፖች ተነስተዋል የሚል ነገር ነው ለእናቶቻችን ወይም ደግሞ ለቤተሰቦቻችን ወይም ለሀገራችንን እዛ ውስጥ የምንገልጸው በዚህኛው። እና እንደዚህ አይነት ቮካል የምንሰራበት 7 የራሳችን የቲያትራችን የዱንጎን አስመልክቶም የተሰሩ ስራዎች የራሳችን ሙዚቃዎች አሉን፣ በእነሱ ነው የምንሰራው። እዛ ላይ የቀረቡት ሙዚቃ ቲያትሮችም ተስፋ የሚሰንቁ በፊት የነበረን ስልጣኔ ላይ ማተኮር እንዳለብን፣ ካልቸራችን በራሱ የነበረው ሰንሰለቱ መበጠስ የለበትም የሚል ሎጂክ ነው ሁሌ የምናራምደው እኛ። መሀል ላይ ከቴክኖሎጂ ጋር በተገናኘ ከሌላ ከውጭ በመጣው ካልቸር ብዙዎቻችን እየተዋጥን ነው። ዘመናዊነትን ባልተገባ መንገድ ዲፋይን ስላደረግን ኖ ነው እኛ ምንለው። ካልቸራችን ዘመናዊነታችን ነው። እኛ ወደዛ መጣን አይደለ? ጠብቆ መጥቷል። የማይሆን ባይሆን ኖሮ ጎጂ ባህል ቢሆን ኖሮ እኮ ይቀር ነበር በራሱ። ይህን አልጎልበት ኖሮ የመጣው ስለሚጠቅመን ነው። እና እኛንን ካልቸራችን ሞደርን አድርገን ልንኖርበት የሚገባው እንጂ ሰንሰለቱ በፊት ከነበሩ አባቶቻችን ጋር ይሄኛው ትውልድ ሰንሰለቱ መበጠስ የለበትም የሚል ፕሪንሲፕል ያሉት ስራዎችን ነው ብዙውን ጊዜ ትኩረት አድርገን የምንሰራበት ማለት ነው። ቲያትር ምን ይመስላል? ማለትም እንደ ኢትዮጵያ እድገቱ ምን ላይ ነው ትላለህ አንተ? እንግዲህ ቲያትር ደስ የሚል ከባድም በቃ ይከብዳልም እጅግ በጣም ደስ የሚል ስራም ነው ማለት ሙያም ነው። መድረክ ላይ ሲተወን እጅግ በጣም በቃ ይማርካል። ለሰሪው እንኳን አይደለም ቁጭ ብሎ ለሚያየው እኔ አሁን አሰራለሁ ሳሰራ ቁጭ ብያ ያለው ያሰራሁት ነገር ሳይ እጅግ በጣም ደስ ይለኛል። እኔ ካሉት ሙያዎች ውስጥ በጣም እጅግ በጣም ቲያትርን በጣም ነው የምወደው። የተለየ ክብርም አለኝ ከክብደቱም አንጻር። ግን በኢትዮጵያ ደረጃ ቲያትር ጥሩ ሄዷል። ከዓለም ጋር ሲነጻጸር ወይም ደግሞ ከሀሳቡ ጋር ሲነጻጸር ግን በኢትዮጵያ ደረጃም ገና ነው፣ ይቀራል። ወደ ኦሮሞ የቲያትር ኢንዱስትሪ ስንመጣ ደግሞ የለንም ማለት እንችላለን። ምክንያቱም ጋፑ አለ፣ የብዙ አመት ጋፕ አለን። ብዙ ቲያትሮችም አልተሰሩም በኦሮምኛ። ዳትስ ዋይ ባይዞ ስፔሻላይዝ ማድረግ የፈለግነው እኛ እንደ ዱንጎ አርት ፕሮሞሽን ፎከስ ማድረግ የፈለግነው ቲያትር ላይ በኦሮምኛ ብዙ ቲያትሮች ስላልተሰሩ ነው። እኛ አሁን በዚህ 7 ዓመት ውስጥ 6 ቲያትር ላይ ደርሰናል። 6 ቲያትሮችን ማዘጋጀት ችለናል። እስካሁን የተሰሩ ቲያትሮችም አሉ፣ የተወሰኑ ግን በቁጥር ነው። 10 ያልሞሉ ቲያትሮችን ተሰርቷል ማለት ይከብዳል። ወይም 20 ቲያትሮችን እስካሁን አዘጋጅተን ሰርተናል ማለት ይከብዳል። ምናልባት ደግሞ ለምን ያልሰሩም? ከኛ የተሻሉ ባለሙያዎች አሉ እኮ፣ ከኛ የተሻሉ ስራዎችን የሰሩ ሰዎች አሉ። ኢንቫይሮመንቱ ከባድ ስለሆነ ነው። የቲያትር ቤቶች የለንም።
ለቲያትር ተብሎ ተዘጋጀ ይል እንዳያችሁተኛ ሲነሪውን ገንብተን ስንት ነገር ምናምን አርገን ምናምን ነው ቲያትር የቲያትር መድረክ ለማስመሰል ስንሞክር የነበረው እንጂ የለም። ስለዚህ ያ ደግሞ አንነሳሳ ምናልባት ለዚህ ሊሆን ይችላል ዝቅ ያለው። ሌላው ደግሞ በሲነሪቲው በቂ ሲነሪ አይደለም። አሁን ብሔራዊ ቲያትርን ብናይ ተመሳሳይ ነው፣ ግን ሁሌም ሴቲንጉ ነው እንጂ የሚቀያየሩት ያናል። በጣም ይወጣ ለየት ያለ የቲያትር መድረኮች አናገኘም። ምናልባት እኛ አምና አንድ እንግዳ ጋብዘን ነበር ቲያትራችን ላይ የቤቶች አዘጋጅ ጥላውን ጉክሳን ማለት ነው። ጥላውን ጉክሳ መጥቶ ምንድነው ያሉት፣ እኛ 40 አመት ቲያትር ሰርተናል በኢትዮጵያ ውስጥ። 40 አመት ቲያትር ስንሰራ ግን እንደዚህ አይነት ሲነሪ ወይ እንደሞ ይሄ ባክግራውንድ አለ አይደል ለቲያትር ባክግራውንዱ አይተናናቀም ነው ያለው። ምናልባት በኢትዮጵያ ደረጃ እናንተ የመጀመሪያዎች ናችሁ ነው ያለን። ያኔ ጎግል አርገን ምን ብለን እኛ ተራራ ኦልሞስት 6 ሜትር የሚሆን ተራራ ነበር ያሰራ ነው ለጄሱ በመናም ባለሙያ እንትን አርጎት ማለት ቤቶች ሰርተ ምናም ሚለጣጠፍ ሳይሆን የሚቆም የሚዳሰስ ነገር ነበር ሙሉ በሙሉ የሰራ ነው። በርግጥ እኛ ማስበንበት ነው በኢትዮጵያ ቲያትር ውስጥ የራሳችን አሻራ ለማስቀመጥ ታስቦበት ብዙ ባጀት ወጥቶበት የተሰራ ስራ ነበርና ይቀራል፣ ገና መሰራትን ይጠይቃል፣ ባለሙያዎችን ማፍራትን ይጠይቃል የሚል አመለካከት አለኝ እኔ። ቲያትር መድረክ ላይ ስለሆነ ፈታኝም ነው የሚል ነገር አንስተን ነበርና ምናልባት እስቲ ገጠመኝ። አዎ ብዙ ገጠመኞች ይኖራሉ። ለምሳሌ የኛን ቲያትር ከሰራን 6 ውስጥ ዱንጎ ብሊስማ የመጀመሪያው ላንሳላችሁ። እሱ ቲያትር ምን አለው መሳራ ይፈልጋል። እናስፈቅዳለን፣ ከፖሊስ ነው እናስፈቅደው ወይ ከምናምን ከህግ አካላት ነው እናስፈቅደው። ይደርስና አይ እንዴት ነው መሳራው የሚሰጠው እንዴ ምን ማለት ነው ከደረሰ በኋላ አዎ እንዴት ነው እስኪ ጋዊ ነው ምናምን እርሰ በራስ ሲዛጋ ይነጋገራል ወይ ደሞ አይግባቡ ነው የሚለው ሰውየው የሚያነሳው ሎጂክ ማሳማኝ ነው። አሁን መሳራ ጥይት ከኪሳችን አስገብተን የሆነ ነገር ቢያረጉስ የሚል ነገር እውነት ማሳማኝ ነው። እንትኔ ጥያቄ ይፈጥራል ጭንቀቱ እሱ እስኪ ፈቀድ ድረስ እጅ ገብቶ መድረክ ላይ ይዘስ ክትጣ ድረስ አርሰጥም ሊል ይችላል ያኛው ይዞ የተመደበው ሰው። አዎ አስመስሎ መስራት ደሞ የጥበቡንም አይመጣም ሰው ለፊት ነው የቲያትሩ ባህሪ ከኦዲየንስ ጋር ክሎዝ ነው ይላል። በጣም ጥንቃቄ ያስፈልጋል። አዎ ይሄ በቃ ቲዩ ያየ ነው። እነሱም ተሳታፊ ናቸው፣ ቲያትሩ ተሳታፊ ናቸው ባይ ዲፎልት ተብሎ ስለሚታሰብ። ከዛ ሻሸመኔ ከዚህ ጋር ታይዞ ሻሸመኔ ሄድን አስፈቅደን ነው የሄድነው። ሻሸመኔ ስንሄድ እዛ ከደረሰ በኋላ የሐላፊው ትዛዝ ሰጥቷል። ግን ቀለል አድርጎ እንደዚህ ይዛችሁ እዛ ትገኛላችሁ ነው እንጂ ትሰጣላችሁ በሚል አይደለም። ለካስ ክሊር አይደለም ሜሴጁ። አይ የለም አንሰጥም እና መሳሪያ ይዛችሁ እዛ ሂዱ ነው የተባለን። ለእናንተ ጥበቃ ይሁን ግን ስጡ የሚል ነገር የለም። እንዴት ነው መሳሪያ የምንሰጠው? በስንት ልመና ምናምን ብለን ምናምን ምናምን ወሰድን። ከዛን ቲያትሩን እየሰራን ቲያትሩ ስሜታዊ ያረጋል እና አንድ የታጠቀ አካል እናትየዋን ልጁን ይወስዱበትና የነበረ የድሮ ስርዓትን ነው የሚያወራውና እናትየዋን እንደዚህ ይረግጣታል ሲምናም ያንገላታታልና ለካ ሰው ስሜታዊ ሆኗል። ስሜታዊ ሲሆን ሰምበዲ ከመረክ ውስጥ አይላንድ ወረወረ። አይላንድ ሲወረውል አንደኛው ልጅ መታና አይላንዱ ግማሽ ውሃ አለውና አንደኛው ፊቱ ላይ ሲረጭ ደንግጦ ይሮጣል። ያኛው ሳይጨርስ መድረክ ላይ ነው ሲሮጥ እነኚህ ፖሊሶ ወታደሮኑ ሲሰሩ ወደዚህ ያዩ ነው የሚሰሩትና ተደነባበሩ። ከዛን ሃይላንዱ መወርወር ምናምን ተጀመረ። ሲጀመር ምን ይፈጠራል?
ከካራክተር ይወጣና ይሄ ወታደር ሆኖ በጣም መጥፎ ሰው ሆኖ የሚሰራው ልጅ ተቀየረና ወደ ህዝቡ ተቀየረና የህዝብ አካል ሆነና ሌላ ፉከራ ጀመረ። ዲያሎጉ አብሮ አይደም። እሱ ለካስ እሱ ለምን እንደዚህ የምታረጋው ሙሌ ይባላል ቢደበድቡኝ ለማጥራፍ ነው ማለት ነው። ከዛን ተበላሽ ቆመ መሃል ላይ። ከዛ እንደገና ህዝቡን ይቅርታ ጠይቀን እንትን ብለን አቋርጠን ወደ ቲያትሩ ተመለስንበት። ያንኑ ቀን ደግሞ አንድ ሰው ስሜታዊ ሆኖ መስታወት ሰብሮብን እዛው ሻሸመኔ ደርሰን ለመመለስ የነበረው ፕሮግራም እዛው ማደር 52 ተማሪዎች ናቸው የሄድን። ብር ጨርሰናል አልጋ አለ ለአራት ለአምስት ተደብቀን ግማሹ ለሊቱ ሙሉ ቁጭ ብሎ መኪና ውስጥ እስከ ማደር ነኛና ቻሌንጆችን አሳልፈናል። ሌላው የሚያስቀው ካራክተር ደግሞ ብሎኪንግ የሚባል ነገር አለ። እንግዲህ ሲንሰራ አዳማ እየሰራን እኛ ሰፊ መድረክ ላይ ነው ለመርነው። ሶስቴ ይሮጥና አራተኛ ላይ እሱ ይሄንን ይሰጣዋል ልጁ ተደግፎ ይወድቃል። አዳማ ሲነድ የናፊያድ አደራሽ ጠበብ ይላል። ከዛኛ ልጁ ሁለቴ ሮጦ ሶስተኛ አየር ላይ ነው ያለው ይሄኛው ይሰጣዋል ልጁ ይመጣና ይሄንን ይለዋል ጠብ ወደቀ ይመራ የምር ወደቀ ቢዲግ ሲል በሰደፍ ይደግመዋል ይላል። ልጁ በዛው ቀረ አልተነሳ ብጠብቆ አይነሳ ይደግሞ ማለት ነው። ከዛ ስራውን አቁሞ መረክ ውስጥ እኛ መፈለግ ጀመረ። እኛ ከጥግ ነው እንግዲህ ዳይሬክት የምናደርገው ማለት ነው። ከዛ ያው ዲያሎግ ይቀየራል ሰው ይታመማል ዋዜማ ላይ። ስለዚህ አንድ ሰው ሲታመምብኝ ምንድነው ማረገው ራሴ ጋር ነው ማሳደረው ለሊቱ ሙሉ እየጠበቅኩ ለማደር ማለት ነው። እንዴት ነው ምናምን መታመም አይቻልም ላለው የዛን ሰሞን እና መድረክ ላይ ብዙ ገጠመኞች ኦዲየንስ ወይ ጮብሃል ወይ የሆነ ነገር ይልሃል። እኛ ወርሰ በራሳችን ስንሯሯጥ አንዱ ይወድቃል አንዱ የሆነ ነገርን ያበላሻል ዲያሎግ ይጠፋል። ዲያሎግ ሲጠፋ ኢምፕሮቫይዜሽን የሚባል ነገር አለ እዛው ጋር የሆነ ነገር ፈጥረ ምናምን ነው የምታልፈው። ተማሪዎች ምን ምን ቦታ ላይ ደርሰዋል አንተስ? ኪዮ ላይ እናያለን የዘፈን ክሊፖችም ላይ አለ የሰራባቸውን ስራዎች ብናስተውስ መልካም ነው ከመጨረሳችን በፊት። እሺ እግዚአብሔር ይመስገን እኔ አሁን ትልቅ ባለሙያ ነኝ ብዬ አላወራም። ምክንያቱም እኔ ምንም የሰሩኝ ሌሎች ባለሙያዎች ናቸው። ምናልባት ደግሞ ይሄንን የማሰልጠኛ ተቋም መክፈት ትውልድን ሰፖርት እንዳረግ ምክንያት እንደሆናቸው ይመስለኛል እንጂ ውቀት ኖሮን ችዬ ምናምን አይደለም። ገና መሰራት የሚጠበቅብኝ ልጅ ነኝ እኔ ራሱ ማለት ነው። ገና ማለት ትልቅ ባለሙያ መሆን የምችል ሰው ነኝ። እኔ ያሰለጠንኳቸው ልጆች አንደኛ እኛ ይሄንን አካዳሚክ በመከፈታችን ሌሎች አካዳሚዎች መከፈት ጀምሯል። በኦሮሚያ ውስጥ አባላታ አክቲንግ ተጀምሯል፣ ገዳም ይባል ተጀምሯል፣ መነሳሳትን ፈጥረናል። ስለዚህ የመጀመሪያዎች ስለሆንን ደስ ይለኛል፣ ደስተኛ ነኝ በዚህ። ሲቀጥል የኔ ልጆች ያኔ ከኔ ጋር የነበሩ ያኔ ከኔ ጋር ሲለፉ የነበሩ ይሄንን ቤት ለማሳደግ ዋጋ ሲከፍሉ የነበሩ መጀመሪያ ላይ ያገኘዋቸው ልጆች ለምሳሌ ወቢ ከበዳ በርኬሳ የሚባል ልጅ አለ። አሁንም ከኔ ጋር ይሰራል፣ የኔ አሲስታንት ሆኖ ነው። አሁን አንድ ኮርስ የሚሰጥ እሱ ነው፣ አስተማሪ ነው እኔ ጋር ማለት ነው። ኤርቦርቻ በሚል መጽሐፍ ኦድ አዋርድን አንስቷል፣ ጋዲስ አዋርድን ማንሳት ችሏል። ሚልኪ ባሻዳ የሚባል አሁን ሙሉ አልቤባ አለው፣ ሌላም አልቤባ አሁን እየሰራ ነው። ጎበዝ እኛ እኔ ጋርም ይሰራል፣ ሙዚቀኛም ነው። ሰቦንቶ አህመድ ታዋቂ ጋዜጠኛ ነች። ዛሬ ላይ ያኔ የመጀመሪያዎች ውስጥ የነበረች ይህንን ቤት በማሳደግ እነዚህ ደረጃ በማድረስ ውስጥ 4 ዓመት ውስጥ ዋጋ የከፈለች ልጅ ነች። ወደ 10 የሚሆኑ ካናል ፕላስ ላይ ቮይስ አክተሮች ናቸው ተቀጥሮ እየሰሩ የሚገኙት። አብዶም ይባላል፣ አሁን በቅርብ መጽሐፍ ያስመረቅንለት ልጅ አለ። ብቻ ኪዮ ላይ እና አቡ አቡ የቦና ሆኖ ነው አይደል መሰራው ዛለ ካራክተሩ ዲያስፖራው ነው። እሱ የኔ ውጤት ነው። እስካሁንም አብረን እየሰራን ነው አካዳሚ ውስጥ ማለት ነው፣ ከኔ ጋር ነው ያለው እስካሁን ድረስ። ስለዚህ ነዋቅ ወያ ኒሞና ወደ 4-5 ልጆች ኪዮ ላይ የነበሩት የዱንጎ ልጆች ናቸው። አንተም እዛ ውስጥ አለ እኔም እዛ ውስጥ አለው። በተጨማሪ ሲምቦ ድራማ ኢቲቪ ላይ አሁን እየተላለፈ የሚገኘው ሲምቦ ድራማ ላይ የዱንጎ ልጆች ናቸው አሁን እየተወኑ የሚገኙት።
ገዲ ፊልም እኔ ነኝ በፕሮዲውሰርነትም አስሁናስ በዳይሬክተርነትም እዛ ላይ ተሳትፌያለሁ። ብዙ ተማሪዎችን አብቅቷልና የተለያዩ ቦታ ላይ ነው የሚገኙት ተማሪዎች። ወደፊትስ ምን አቅዳል? ይህንን ማሰልጠኛውን ወደ ኮሌጅ ማሳደግ ነው ህልሜ እሱ ነው። ወደ ኮሌጅ ሳሳድግ ዘርፉንም ምን አረጋለሁ አሰፋለሁ ማለት ነው። ሌሎችንም ዘርፍ አካትትና ትልቅ ኮሌጅ እንዲሆን ነው ህልሜ። ምክንያቱም እኔ ካሁን በኋላ በአርት ኢንዱስትሪ ውስጥ ነው አርጅቼ ማለፍ የምፈልገው እንጂ ወደ ሌላ አይደለም። ምክንያቱም እኔ ኒጆ ውስጥ ስሰራ ነበር፣ ፓርት ታይመር ሆኜ ሚዲያ ውስጥ ስሰራ ነበረ፣ የተሻለ ገቢ ነበረኝ። የተሻለ ነገር እየሰራ ያለሁት ግን እዚህ ነው። ስለዚህ እኔ የተሻለ ነገር ማግኘት ሳይሆን የተሻለ ነገር መስጠት ላይ ነው ማተኮር የምፈልገው እና ኮሌጅ አሳድጌ ኢንዱስትሪው ሰፍቶ እኔ ባልኖርም ሲስተሙ እንዲቀጥል፣ ትምህርት ቤቱ እንዲቀጥል፣ ይሄ ነገር እንዲቀጥል ከፍቄ እንዲወርድ ነው የምፈልገው። በቃ ሲስተም እንዲሆን ነው የምፈልገው፣ ተቋም እንዲሆን ነው። እኔ ካሌለው የሚዳከም እንዳይሆን ነው። ስለዚህ እንግዲህ ባለፈውም የተወሰነ ነገር ተገኝቷል። ባለሀብት አርቲስት ሆኜ በኢንቨስትመንቱ በፊልምም በአርት ኢንዱስትሪም ውስጥ ሁለቱንም ጎን ለጎን ማስኬድ የምፈልገው። ኪሎ ሜትሮችን አቋርጠ እንግዳችን ለመሆን እዚህ ስቱዲያችን ስለተገኘ በኦቤን ሆርን ኦፍ አፍሪካ ተመልካቾች ስም ከልብ እናመሰግናለን። እኔም በጣም አመሰግናለሁ። ወደፊትም ቢሆን እስካሁንም ከኛ ጎን ለነበሩት ምስጋናዬን ማቅረብ ፈልጋለሁ። እናንተንም ምስጋናዬን ለእናንተ ምስጋናዬን ማቅረብ ፈልጋለሁ። ሌሎች ባለሙያዎችም ደግሞ እናውቃለን ብለን የምንተብት ልጆች አይደለንም። እኛ ለማወቅ የምንጥር ልጆች ነን። እየሞከርን ነው፣ አውቀን አይደለም፣ ያለንን ጊዜ ለመጠቀም ነው። ትልልቅ ባለሙያዎች እንዳላችሁ እናውቃለን። ወደ እኛ ቀርባችሁ እንድታግዙን፣ ኮመንት እንድታረጉን፣ እንድታበረታቱን በዚሁ አጋጣሚ ሌሎች ባለሙያዎችን መጠየቅ እወዳለሁ። እናመሰግናለን።